ማን ነው ኢትዮጵያ ማለት? ኢትዮጵያ የተነሳችበት መንገድ ግን ልልናዋንና ስልጣኔዋን መሰረት ያደረገ ነው። ቤተክርስቲያን ማለት የእግዚአብሔር ኢየሱስ ክርስቶስ ሕዋስ አካል ናት። ከሰው ቤተክርስቲያን የምንላት ኢትዮጵያ ናት። ኢትዮጵያ ስንል ቤተክርስቲያን ናት። ኢትዮጵያ ለነቢያት እንኳን በመከራ ጊዜ የምትደርስላቸው ሀገር ነበር። ቤተክርስቲያኗ ኢትዮጵያ ለመላ ለመጥራት በጣም ተቸግራለች። ኢትዮጵያ የምንላት ሀገር ማናት ካል ቤተክርስቲያንም ሀገሪቱም ናት። መጽሐፍ ቅዱስ ላይ ወዳለችው ኢትዮጵያ መመለስ ያስፈልጋል። ዳዊት በኢየሩሳሌም ነው የነበረ ታላቅ ንጉስ ነው። በተለይም ስርወ መንግስት ተብሎ የሚጠራ የነገስታት ስር ተብሎ የተነገረ እይጠፍ ምስልናው ምልክና ማዕባሉ ለይሁዳ ተብሎ ከዚያም አስቀድሞ ከይሁዳ አብራክ እያለ የተነገረለት ታላቅ ንጉስ ነው። በተለይ የነገስታት በዚህ በእስራኤላውያን እና በኢየሩሳሌም የነገስታት ዘመን ተብሎ ከሚጠራው የመጀመሪያውን ንጉስነትና ቀዳሚውን የሚወስድ ነቢየ እግዚአብሔር ዳዊት ነው እሱን የጻፈው። ከዚያ በፊት ሳውል ቢኖርም እሱ ያው ለጊዜው የማቆያ ተብሎ ተርቁፍለት እና ስርወ መንግስት የተባለ ነቢየ እግዚአብሔር ዳዊት ነው የተናገረው። እና እንደው ለምንድን ነው ነቢየ እግዚአብሔር ዳዊት ኢየሩሳሌም እየኖረ ስለ አንድ ሀገር ኢትዮጵያ ላይ አልፎ መናገር የፈለገው? ለምንድነው ግብጽ ያላለ? ለምንድነው ሌሎች ሀገራትን ያልጠራ? ለምንድነው ኢትዮጵያ ያለው? እንደው ኢትዮጵያ ሲልስ ማንን ነው ኢትዮጵያ የሚለው? ሰው ብዙም ጊዜ ኢትዮጵያ የምትለዋን ሀገር ያነሳል፣ ኢትዮጵያ ይላል። ግን ማን ነው ኢትዮጵያ ማለት? መጽሐፍ ቅዱስ ላይም በብዙ ነገሮች ለዚች ሀገር ኢትዮጵያ ብዙ ነገሮችን ተጽፎላታል እና ማናት ግን ኢትዮጵያ የምትባለው? ሰው ብዙም ጊዜ ምልከታው ኢትዮጵያና ቤተክርስቲያን ሲባል ብዙም ጊዜ ትዝ የሚለው ቤተክርስቲያን ሲባል ህንፃ ቤተክርስቲያን ነው። ኢትዮጵያ ስትባል ደግሞ የሆነ ተራራ፣ የሆነ ምድር፣ የሆነ ነገር ነው። ኢትዮጵያ የምትባለው እሱ አይደለች። ኢትዮጵያ ማለት ኢትዮጵያ ብሎ የሚጠሯት በኢትዮጵያ ላይ የሚኖሩ በህገ እግዚአብሔር ያሉ በጸሎት በአምልኮት ያለች ሀገር ናት ኢትዮጵያ ብሎ የጠራት። ለምንድነው ነቢየ እግዚአብሔር ሙሴ ይችን ሀገር ነቢየ እግዚአብሔር ዳዊት ይችን ሀገር የጠራት ካል ዳዊት አይደለም ይችን ሀገር አስቀድሞ የጠራት? እንዲሁም ነቢየ እግዚአብሔር ሙሴ አስቀድሞ ስነ ፍጥረትን በጻፈበት መጽሐፉ በመጀመሪያው የስነ ፍጥረትን መጽሐፉ ጽፎ የስድስቱን ቀን ስነ ፍጥረት ከፈጸመ በኋላ ከጨረሰ በኋላ ተናግሮ ስለ አራቱ ወንዞችና አራቱ አፍላጊያት ከሚባሉ ነገሮች ሲጽፍ አስቀድሞ የጻፈው የኢትዮጵያን ነገር ነው። እንደውም እንዲህ ይላል፣ አንደኛው ወንዝ የኢትዮጵያ ምድር የሚከብ ወይም የሚዞር ግዮን ይባላል ብሎ ነው የሚጠራው። ያን ጊዜም ጀምሮ የኢትዮጵያ የምትባል ሀገር መኖሯልና ኢትዮጵያ የምትባል ልዕልት ሀገር መሆኗል ያሳያል። ስለዚህ ከዚህ አስቀድሞ ሙሴም የጻፈላት ሀገር እንግዲህ ሙሴ ነቢየ እግዚአብሔር ሙሴ በህገ ልቦና ከኖሩ በኋላ የመጀመሪያውን በተለይ ጽሑፋዊ ህግ ከተሰራ በኋላ እግዚአብሔር አምላካችን ወደ ደብረ ሲና ጠርቶ ሲያነጋግረውና ከነገረው በኋላ አስቀድሞ የጻፈው የኢትዮጵያን ምድር ነው እና የኢትዮጵያን ነገር ነው የጻፈው። ከዚያም በኋላ ስለ ኢትዮጵያ ብዙ በተለይ ነቢየ እግዚአብሔር ዳዊት ብዙ ነገሮች ስለ ኢትዮጵያ ጽፋል። ብዙ ነቢያትም ስለ ኢትዮጵያ ነገር ጽፈዋል። ነቢዩ ኤርምያስም ስለ ኢትዮጵያዊ ሰው ኢትዮጵያንም ልልና በዚያ መልኩ ጽፈውልናል። ለዚህ ኢትዮጵያ ብዙውን ጊዜ በእስራኤል የነበሩ ነቢያትና በኢየሩሳሌም የነበሩ ነቢያት በጣም ብዙ ጊዜ ከተናገሩላት ልዕልናዋን ከተናገሩላት ኢትዮጵያ አንዷ ናት። ምናልባት በዚህ በብሉይ ኪዳን ከተጻፉ መጻሕፍት ላይ ብዙ ሀገራት ተነስተዋል። ብዙ ሀገራት ቢነሱ ስለ መውደቃቸው፣ ብዙ ሀገራት ቢነሱ ስለ መማረካቸው፣ ብዙ ሀገራት ቢነሱ ስለ ጥፋታቸው ነው። ኢትዮጵያ የተነሳችበት መንገድ ግን ልዕልናዋንና ስልጣኔዋን መሰረት ያደረገ ነው እና በተለይ ነቢየ እግዚአብሔር ሙሴ ምን ያህል ከእግዚአብሔር ጋር ጥብቅ ግንኙነት ያላት ሀገር መሆኗን እጆቿን ወደ እግዚአብሔር ትዘረጋለች ብሎ ትንቢታዊም መሰረታዊ የሆነ ነገሮችን ተናግሯል። እንደው በተለይ እንደው አንድ በዚህ መሰረታዊ ነገር የምናነሰዋለን። ኢየሩሳሌም ላይ የኢየሩሳሌም ሕዝበ እግዚአብሔር የተባለው እስራኤል እንኳን ሲኖሩ በጣም ለነሱ ሲጻፍ እንኳን ስለ ኢየሩሳሌም ሲጻፍ ኢየሩሳሌም ትጠፋለች፣ ሕዝቡም ይማረካሉ ተብሎ በጣም ብዙ ነገሮቹ ጥፋታቸውን የተነገረላቸው። ስለ ኢትዮጵያ ግን ልዕልናዋ ነው የተጻፈላት። እሱ ብቻ አይደለም፣ ኢየሩሳሌም ላይ በጣም ሶስት ጊዜ ምርኮ ተደርጎለታል። እንደው የሚታወቀው ብቻ ከግብጽ ከወጡ በኋላ ከነአን ከገቡ በኋላ ኢየሩሳሌም ሶስት ጊዜ ተማርከዋል። በስልምናሶር ተማርከዋል። ከዚያም በናቡከደነጾር በሶስቱ ነገስታት በዚህ በነ ኢኮንያ ነው አለ በፍጻሜው በኢኮንያን ያገኙ ምርኮ ብዙ ጊዜ ተማርከዋል። ከዚያም በሁለቱ ነገድ 70 ዘመን ሲኖሩ 10 ነገድ ከ120 በላይ ዘመን ባቢሎን ላይ ወርደዋል። እንዲህ እንኳን በምርኮ ሲኖሩ ኢትዮጵያን ግን እንደሚማረኩና
ኢትዮጵያ በዚያ መልኩ በጥፋት እንዲኖር አልተነገረላቸው። ህዝብ እግዚአብሔር መሆኗ የእግዚአብሔር ሀገር መሆኗ የእግዚአብሔር ሀገሩ መሆኗ ተነግሮላታል። ህዝቡም ህዝብ እግዚአብሔር መሆኑ ይታወቃል። ግን እስራኤል እንኳን ህዝብ እግዚአብሔር ተብለው ነብይ እግዚአብሔር ሙሴ ከግብጽ አውጥቷቸው ብዙ ታምራት ተደረገላቸው፣ ብዙ ነገሮችን ተደረገላቸው። እግዚአብሔር አምላካችን መና ከደመና ውሃ ከጭንጫፍ ልቆ ይህን ታምር አድርጎላቸው በጣም ከግብጽም ሲወጡ 10 በ10 መቅሰፍት በ11ኛው መቶ በግ የበኩር ሞት በምንለው በዚህ መልኩ አውጥቷቸው እስራኤል ከዚያ በኋላ እስራኤል እግዚአብሔርን ተገዳድረውታል፣ አጉረምርመዋል። ያ ሁሉ ነገር ተጽፏል። ኢትዮጵያውያን ግን እንዲህ ያለ ነገር አልተጻፈም። የኢትዮጵያ ነገሮች ሁሉ የተጻፉት ልዕልት ሀገር መሆኗን፣ ህዝብ እግዚአብሔር መሆኗን፣ እጆቿን ወደ እግዚአብሔር እንደምትዘረጋ ታላቅ ሀገር መሆኗን እንደውም ወጸላይቱ ሂ አመደ ይቀምሁ ተብሎ የተረገመ የኢትዮጵያ ጠላቶች አፈርን ይለብሳሉ ትቢያን ይቅማሉ ተብሎ እስከዚህ ድረስ ነው የተነገረላቸው። ኢየሩሳሌም ጠላቶቿ ቢነገሩላትም ግን እሷም እንደምትጠፋ ተነግሮላታል። ኢትዮጵያ ግን ጠላቶቿ እንደሚጠፉ ግን እሷ እንደሚጠፋ አልተነገረላትም። ለምን እንደ የተነገረው ካል ኢትዮጵያ ልዕልት ሀገር መሆኗና ህዝብ ያላት ሀገር መሆኗን፣ ስርዓት ያላት ሀገር መሆኗን፣ አምልኮት ያላት ሀገር መሆኗን በዚህ አምልኳት ላይ ደግሞ አንድ ቀን ከእግዚአብሔር ጋር ጠብ የሌላት አንድ ቀን እግዚአብሔርን ያላስቀየመት አንድ ቀን ጥፋቷ ያልተነገረላት በየትኛውም ታሪኳ ውስጥ ከእግዚአብሔር ጋር ግንኙነት ያላት ሀገር መሆኗን የሚያሳይ ነው። እና እንደውም ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ሲባል አንዳንድ ሰው ትዝ የሚለው ነገር አለ። ምንድነው እጅ? እጅ ማለት እንደው የሆነ ነገር ነው። ኢትዮጵያስ ማለት ምንድነው? እንደው ጋራው ነው? ትንተረሩ ነው? የሆነ ዛፉ ነው እጁን የሚዘረጋው? ማን ነው? ብዙውን ጊዜ ቅድምም እንዳነሳሁት ኢትዮጵያና ቤተክርስቲያን ሲባል ትዝ የሚለን ህንፃውና የሆነ ተራራ ነው። ኢትዮጵያ ሲባል ትዝ የምትለን የሆነ ነገር አይደለም። እንደውም አሁን ባለው ዘመን እንኳን ኢትዮጵያ እጆቿን ትዘረጋለች ሲባል ማን ነው እንዴ? አሁን ባለው ስርዓተ መንግስትና አሁን ባለው ትውልድና በየትኛውም የትምህርት አቀራረጽ እንኳን ኢትዮጵያ የምትል ሀገርና የሆነ እጇን የምትዘረጋ ሀገር ከእግዚአብሔር ጋር ግንኙነት ያላት ሀገር፣ ጸሎት ያላት፣ አምልኮት ያላት፣ ስርዓት ያላት እንዲህ ያለች ሀገር አትፈለግም። እና በእንዲህ ያለ ዘመን ውስጥ ኢትዮጵያ እጆቿን ትዘረጋለች ብሎ ኢትዮጵያ ብሎ የሚናገራት ራሱ ማለት ነው። አንዳንድ ሰዎች እንዲህ ያሉ ነገሮችን ለቤተክርስቲያን እንደው ብዙም ጊዜ በቤተክርስቲያንም ቤተክርስቲያን እንዲህ ናት፣ ቤተክርስቲያን እጆቿን ወደ እግዚአብሔር ትዘረጋለች፣ ወይም ቤተክርስቲያን ግንኙነቷ ከእግዚአብሔር ጋር ነው። ቤተክርስቲያን ማለት የእግዚአብሔር ኢየሱስ ክርስቶስ ህዋስ አካል ናት። ክርስቶስ ራሷ ነው። እስመ ርእሳ ይህንን ቅዱስ ጳውሎስ እንደውም ይሄ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የሚለውን በደንብ ሲያብራራው ኢትዮጵያ የሚለውን ሲዘረዝረው ደግሞ ቤተክርስቲያን ብሎ ነው የሚጠራው። ቤተክርስቲያን ክርስቶስ ራሷ ነው፣ እሷ ደግሞ ህዋስ ናት። ስለዚህ ማንኛውም ሰው ማንኛውም ክርስቲያን ሲጠመቅ ወደዚህ ህዋስነትና ወደዚህ አካልነት ወደዚህ ማይበርነት ነው የሚመጣው። ስለዚህ ሁሌም ክርስቶስ ህዋሷ የሆነ ክርስቶስ ራሷ የሆነ ሌላው አካሏ ይሄ ክርስቲያኑ ደግሞ ህዋሷና አካሏ የሆነ ነው ብሎ ነው የሚቀርበው። ስለዚህ እጅ ማለት ምንድነው? ግንኙነትና ስርዓተ አምልኮ የምትፈጽምበት ነው። ስለዚህ ኢትዮጵያ ማለት በዚህ መልኩ ያለች ናት። ዛሬም ቢሆን ቤተክርስቲያኗን አንደኛ ይሄኛው ሀሳብ ምንድነው የሚያገናኘው? አሁን ዛሬ ቤተክርስቲያን የምንላት የሆነች ነገር ኢትዮጵያ የምንላት የሆነ ከቤተክርስቲያን የተለየች ኢትዮጵያ የሆነ ደግሞ ከኢትዮጵያ የተለየ የሆነች ሀገር የለችም። ቤተክርስቲያንን ስናነሳ ቤተክርስቲያን የምንላት ኢትዮጵያ ናት። ኢትዮጵያ ስንል ቤተክርስቲያን ናት። ከዚህ የተለየ ነገር መናገር አንችልም። እንዲያ ካል መጽሐፍ ቅዱሳዊና መጽሐፍ ቅዱስ ላይ ያለ ነገር ነው። ስለዚህ አንድ ጉዳይ ላይ ቤተክርስቲያን ላይ ችግር ሲፈጠር ኢትዮጵያ ነው ችግር የሚፈጥርባት። ኢትዮጵያ ላይ የሆነ ችግር ሲፈጠር ቤተክርስቲያን ላይ ነው የሚፈጠረው። ለምንድን ነው ካልነው ይሄ ነገር የተነሳው ኢትዮጵያ እጆቿን ተዘረጋለች ነው እንጂ ያን ጊዜ እኮ ምኩራብ አለ፣ ዛሬም ቢሆን ቤተክርስቲያን አለ። ምኩራብ ተብሎ አልተለየላትም። ለምን? ሀገሪት ናት። ያን ጊዜ ባለው በሀገሪቱ ህዝበ እግዚአብሔር መሆኑ ህዝቡ በዚህ አምልኮ ውስጥና በዚህ አለልንዛ ውስጥ የሚኖር መሆኑን ሲያጠይቅ እጆቿን ትዘረጋለች ብሎ ብዙ አባቶቻችን ነቢያት ስለዚች ሀገር ተናግረውለታል። ምናልባት ይህን ታሪክ እንደ መጽሐፍ ቅዱስ ስናነሰው እና እንደ ታሪክም ኋላ ዝቅ ብለን ስናነሰው ኢትዮጵያውያን እንዴት ለምንድን ነው እንዲህ ብሎ የተነገረላት ተብለን ስናይ እንደሚታወቀው ነቢያት ብዙን ጊዜ ስለ ኢትዮጵያ ተናግረዋል። ለምንድን ነው የተናገሩት ካል ብዙን ጊዜ በዘመኑ ኢትዮጵያ ለነቢያት እንኳን በመከራ ጊዜ የምትደርስላቸው ሀገር ነበረች። በዚያም መከራ ጊዜ አይደለም ለነቢያት እግዚአብሔር ለጠራቸውና እግዚአብሔር ለሚያነጋግራቸው ነቢያት ቀርቶ ኢትዮጵያውያን ለእስራኤላውያን ሳይቀር በመከራ ጊዜ የምትደርስላቸው ሀገር ነበረች። እንደሚታወቀው ናቡከደነጾር የሚባል ንጉስ እስራኤላውያንን ማርኮ ወደ ባቢሎን አውርዶ ከዚያ ከመከራ በላይ መከራ ጽንቶባቸው
ብልክ እንደ ዛሬው ዘመን አሰቃቂ ሁኔታ ውስጥ እንደውም የዘመኑን ያን ጊዜ ናቡከደነጾር ያደረሰባቸው የነበረው መከራ ሲገልጹት ሊቃውንት አባቶቻችን በመጽሐፍ ቅዱስም ሲገለጽ እንዲህ ይላል። ከመከራው ጽናት የተነሳ እስራኤላውያንም ገደል ላይ ሲሆን አንበልብሎ ይሻገርባቸው ነበር እንደ ድልድይ ያደረገ ይላል። ከዚህ በኋላ እንደው ነብይ እግዚአብሔር ዳዊትም እንደተናገረው እስኪ ያገራችሁን ዘፈን ዝፈኑ ይያለ መጫዋሽ ያረጋቸው ነበር ይላል። እና በእንዲህ ያለ መከራ ውስጥ ይያሉ እዚ የኢትዮጵያ ንጉስ አፊላስ የሚባለው ንጉስ እንዲኖረው ሲያሉ እንዲነ ያለ አንተ የባቢሎን ንጉስ ናቡከደነጾር ሆይ እግዚአብሔር የሚያበለው ሳያጣ አንተ ግን በረሃም መፈጃቸው ከሆነ እግዚአብሔር የሚያጠጣው ሳያጣ አንተ ግን በጥም መፈጃቸው ከሆነ እግዚአብሔር ማረፊያ መሰማሪያ ሳያጣ አንተ ግን ማረፊያ መሰማሪያ አሳጥተ መከራ የምታሳየው ከሆነ አንተ በዚህ መከራ እንዳሰቃያቸው አንተንም በዚህ መከራ እመጣብሃለሁ። ስለዚህ ከዚያ መከራ ውስጥ እንድታወጣቸው ደብዳቤ ጽፍላለሁ፣ መልእክት አደርስላለሁ። እንዴ ካልክ ግን እኔ መጥቼ እዚያ መከራ ውስጥ አንተን አስገባለሁ። እነሱን በረሃብ እንደቀጣ በረሃብ እቀጣለሁ። እነሱ በጽም እንደቀጣ አንተን በጽም እቀጣለሁ። ለነሱ ማረፊያ እንዳሳጣቸው በየደረሱበት ሁሉ መከራ እንዳጸናባቸው አንተንም በዚያ በቀል መከራ ጸናባለሁ። ለምን ህዝብ እግዚአብሔር የእግዚአብሔርን ህዝቦች እንዲመከራል ተጸናባቸው አይገባም። እንዲያ ካልሆነ መጣውብን። ይህ መልእክት የተጻፈው ከጠቢባን ልብ ከነገስታት ራስ ከአፊላስ ሮ እግዚአብሔር ብሎ ነው የሚልከው። አሁን እንዲህ ብሎ የታደጋቸው ሀገር ኢትዮጵያ ናት የሚያነሷት አለ። ኋላ ይችን ሀገር መርሳት አይቻልም። እንደሚታወቀው ኤርምያስ እንኳን ለምን እስራኤላውያን አጢአት አትስሩ ጣዖት አታመልኩ እንዲህ የሚሆን ከሆነ እግዚአብሔር ይቆጣል። እግዚአብሔር ከተቆጣ ደግሞ ለባቢሎናውያን ለአሕዛብ ነገስታት አሳልፎ ይሰጣቸዋል ብሎ በመምከሩና በማስተማሩ ምክንያት ይሄ ኤርምያስ የሚባል ነቢይ ነው ስላንተ ንግስና ጥፋት ነው የሚናገረው እያሉ የእስራኤልን ነገስታት በተለይ እነ ኢኮንያንን አይ ስለናንተ ጥፋት ለነ ኢልያቂምን ስለናንተ ጥፋት ነው የሚናገረው፣ ስለዚህ ፖለቲካ ውስጥ ገብቷል፣ ለአንተ መንግስትነት እንዳይኖር አይፈልግም ኤርምያስ ብለው ነቢያት ሐሰት አካሰሱት። ከዚህ በኋላ እንዲሁ ነው አካሰውት እንኳን ኢትዮጵያ በዚህ ምክንያት የኢየሩሳሌም ነገስታት ኤርምያስን በጣም በአሰቃቂ ሁኔታ ሽንት ቤት ነው የጣሉት። በዚያ መንገድ ወድቆ ሳለ እንደሚታወቀው አንበሳ የገደለውን ንጉስ የሰበረውን ማንሳት አይቻልም። በጣም ከባድ ነው። በተለይ ንጉስ የፈረደበትን ማንም ማንሳት አይቻልም። ያን ጊዜ ግን ከዚያ መከራ ውስጥ ያወጣው ኢትዮጵያዊ አቢሜሌክ ነው። ለምንድን ነው ያወጣው? አንደኛ ንጉስ ሳያዝዝ፣ ሁለተኛ በሰው ሀገር ውስጥ ለምንድን ነው አንድ ኢትዮጵያ ማንጣት ያልቻለ? ሁለተኛ ሳይወጣስ ለምንድን ነው በአቢሜሌክ ላይ እርምጃ ነው ተወሰደው? አይቻልም ነበር ያን ጊዜ። ለምን? ኢትዮጵያውያን ልዑላን ስለነበሩ አቢሜሌክ የለም ብሎ ኤርምያስን ከወደቀበት ሲያነሳው እንኳን ለምን ታነሳዋል አልተባለም። እንዴት የግድ ለእንዲህ አካል ኢትዮጵያ ልዕልት ሀገር ናታ። ስለዚህ በዚያች ሀገር በኢትዮጵያ ድርድር የለም። ኢትዮጵያ ታላቅ ሀገር ስለሆነች እንዲህ ብሎ መሞገት የሚቻልበት ዝም ነው የተባለው። በዚያ መልኩ ስለ ኢትዮጵያውያን ነቢያትም እንዲህ ያለች ሀገር ስለነበረች ብዙን ጊዜ ስለ ኢትዮጵያን በተለይ በኢሳይያስ ከዚያም ነቢየ እግዚአብሔር ዳዊት ከዚያም ሙሴ ሌሎቹ ነቢያት በጣም ከዚያም ነቢዩ ሳሙኤል በዚህ በነገስት ላይ እንደተጻፈው ነቢዩ ሶሎሞን እንደጻፈው የኢትዮጵያ ንግስት ሂዳ ስትሄድ ሁሉ ነገር መጽሐፉን ካህናቱን እንደውም ምንድን ነው የሚለው ከእስራኤላውያን ነው የሚለው ንግስተ ሳባ ወደ ኢየሩሳሌም ሂዳ ስትመጣ መጻሕፍቱን ላከ፣ ከዚያ ካህናቱን ጻፈ። እሱ ብቻ አይደለም ከእስራኤላውያን እንግዲህ በጣም የመጀመሪያ ልጅ ተወዳጅ ነው። በኩር በኩራቸውን ወደዚህ ሀገር ላከው። የእስራኤላውያን በኩር በኩር እዚህ ንግስተ ሳባን አጅበው እንዲመጡ አድርጎላታል። ለምንድነው እንዲያደረገ? ልዕልት ሀገር ስለነበረች ነው። ስለዚህ ኢትዮጵያ ማለት እንዲህ በስልጣኔና በልዕልና ከህገ እግዚአብሔር ጋር የኖረችና እግዚአብሔርን አምለካ የምትኖር ከፊት በህገ ልቦና ከዚያም በህገ ኦሪት ከዚያም በዘመን አዲስም ህገ ብሉይ ህገ አዲስም ተቀብላ የምትኖር ታላቅ ሀገር ናት። ስለዚህ ይቺ ሀገር ናት ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች የተባለችው። ስለዚህ ኢትዮጵያ እጆቿን ትዘረጋለች ከተባለችው ዛሬ ማን ናት ነው አሁን ኢትዮጵያ የምትለው? በተለይ ዛሬ ዘመን ላይ ኢትዮጵያ ሲባል ብዙ ጊዜ ይጠፋብናል። የትኛው ኢትዮጵያ ናት? አንዳንዴም እንደውም የሆነ ወደ ሆነ ኢትዮጵያ ሁሉ የሚሻገርና የሚያሻግር ሰው አለ። ከሆነ ወደ ኢትዮጵያ የሚሻገር ሰው የሚፈልግ ሰው አለ። ከዚያም ወደ ሆነች ኢትዮጵያ የሚያሻግር ሰው አለ። የትኛው ኢትዮጵያ ውስጥ ነው? ከመጽሐፍ ቅዱስ የሌለች አምልኮት የሌላት ስርዓት የሌላት ኢትዮጵያ ውስጥ ነው? የትኛው ኢትዮጵያ ናት? እኛ ኢትዮጵያ ምንላት? ህግ ያላት፣ ስልጣኔ ያላት፣ ልዕልና ያላት፣ ራሷን የቻለ ባህል ያላት፣ ራሷን የቻለ አስተምሮ ያላት፣ ራሷን የቻለ ህግ እግዚአብሔር ያላት፣ ራሷን የቻለ ባህልና ቋንቋ ያላት፣ በዚያ ልክ የምትኖር ኢትዮጵያ ነው። መጽሐፍ ቅዱስ የተመዘገበች የብዙ ሺህ ዘመን ታሪክ ያላት ሀገር ኢትዮጵያ፣ የብዙ ዘመን ስልጣኔ ያላት ኢትዮጵያ ናት።
ምናልባት ከዚህ የተለየች ሌላ ምን ኢትዮጵያ ታ በተለይ አሁን በየሚዲያው በየአንዳንዱ ነገር ሰው ኢትዮጵያ ሲባል ሌላ ሀገር ነው ተዝም ይለው ለምን ከተባለ ለምን ነው እንዴ ያልከ ተባላችሁኝ አንድ ኢትዮጵያዊ ሰው ወነት ይቺ ኢትዮጵያ ተወነች በዚህች ኢትዮጵያ ውስጥ እንዴ ያለ ነገር አይፈቀድም ለምሳሌ ዛሬ ያለውን ነገር እናንሳና ከዚህ ቀድሞ የሚደረግ በኢትዮጵያን ስለልቦና ነው ወይ ብለን ስንመረመር ወጽ ባይቻለው ለምሳሌ ያህል በኢትዮጵያውያን ስለልቦና በተለየ ካም የልጅ ሰብታህ በሚባለው ታሪክ ላይ እንደምናየው ሰብታህ እንደሚናገረው እንግዲህ አንድ ኢትዮጵያዊ ኢዮጲት የምትባል ሴት በመጥፋቷ ምክንያት በዚያች ምክንያት ሰራዊቱን ሰብስቦ መኳንንቱን ሰብስቦ ወታደሮችን ሰብስቦ አንድ ሴት ጠፋች ተብሎ እነዚያ ሁሉ መኳንንት ተሰብስበው ለአንድ ሰው ፍለጋ ተልከዋል። ለአንድ ሰው ፍለጋ አንድ ኢትዮጵያዊ ሰው ጥፋት በጣም ከባድ ነው በዚያን ዘመን ያንድ ሰው ጥፋት ሰራዊቱን አሰብስቦ ያንድ ሰው ጥፋት ስብሰባ አስጠርቶ ያንድ ሰው ጥፋት ቤተ መንግስቱን አውቆ ያንድ ሰው ጥፋት ሀገሪቱን አውቆ ቤተ መንግስት ውስጥ በጣም ታላቅ ነው ጽፈጥሮ ነገስታቱና ሰራዊቱ ዲሰበሰቡና ከዚያ በኋላ እንደው ምንድን ያለው ምን ያህል በኢትዮጵያውያን ስለልቦና ኢትዮጵያ ምንላት ሀገር ማን እንደሆነች እንድናይ ነው ጻፉ ብቻ ያለች ይያላት ስልጣኔ ያላት ረራ ያላት ምን ነው አለ ማንሳት ነው እንዴ ነው ያለው አይ እንድቻለች ሰው ጠፍታለች ስለዚህ እንድትፈልጉልኝ ይፈልጋለሁ ነገር ግን ስትፈልጉ ምናልባት ካገኛችኋት ከነዩቱ አምጡልኝ ይፈልጋታለሁ ኢትዮጵያዊት ናት ወገኔ ናት ለምንድን ነው ካላችሁ እኔ እግዚአብሔርን ማውቀው ፀሐይ አውጥቶ ዝናብ አዝንሞ እንዲያርጉ በመገቡት ነው እግዚአብሔርን ማውቀው የኔ ህዝብ ደግሞ እኔንም ያውቀኝ በመከራው ጊዜ ስደርስለት በደስታው ስካፈለው ነው ያው ቅዱስ ማርቆስ እንደተናገረው ምስለ ዘይት ፈሳ ተፈሱ ወምስለ ዘይት በኪ ብክዩ ከሚያለቅስ ጋር አልቅሱ ከሚደሰት ጋር ተደሰቱ ከሚሰደድ ጋር ተሰደዱ ነው አንድ ያንድ ሴት ስደት ያንድ ሰው ስደት ለኔም ስደቴ ነው ስለዚህ አምጡልኝ ካገኛችኋት ከነህይወቷ ካለዚያ ግን ሬሳዋል ያን ባይሆን ግን ደሟን እፈልጋለሁ ተውላል ለምንድን ነው እንዲያለ የዚያች ከርታታው ግን ጥፋት እፈልጋለሁ ኢትዮጵያውያን ማለት የኢትዮጵያን መሪዎች ማለት ኢትዮጵያን የሚያስተዳድሩ ማለት በኢትዮጵያ ውስጥ የሚኖሩ ማለት እንኒ ያገራት ናቸው እንኒ ሰዎች ናቸው የኢትዮጵያ ሰዎች ስንላቸው እንኒ ናቸው ስለዚህ ኢትዮጵያውያን የኢትዮጵያ ሰዎች እንዲህ ከሆኑ ዛሬ የሰው ጥፋት የሚያሳዝናት ሀገር ናት ወይ እንዴ ለምን ዛሬ ብዙ ሰው ይሞታል በአንድ ቀን እንኳን እንደው በዚህ ወቅት ከ20 ሺህ በላይ ጻናት ይሞታሉ በርሃም ምክንያት በጣም ብዙ በዚህ ምክንያት ባሰቃቂ ሁኔታ ሰዎች ይሞታሉ ዛሬ ኢትዮጵያ ምናልባት እንደዚህ ያለ መተዛዘን ካላት ሀገር ውስጥ አውጥቶ መገዳደል ይበዛባት ራራዬ አጣች መተዛዘን ያላት የተከፋፈለች ምን ያለች ሀገር ነው የመፍጠር የተፈለገው ማነት ኢትዮጵያ የሚለው ዛሬ እንዲህ ከሆነ ይቺ ሀገር ኢትዮጵያ እጆቿን ወደ እግዚአብሔር ተዘረጋለች ወይ ዛሬ ማነት ኢትዮጵያ አሁን እንዳንድ ሰው እንዳንድ ኦርቶዶክሳዊ ሰው ከዚያም እንዳንድ ኦርቶዶክሳዊ ያለ እንዳንድ ኢትዮጵያዊ ሰው እስኪ ዛሬ ማነት ኢትዮጵያ የትኛዋ ናት የትኛዋ ሀገር ናት የትኛው ሀገር ኢትዮጵያ ናት አው ኢትዮጵያ ምንላት እንዴት ኖር ምን ፈልጋት የትኛው ናት እንዴ አሁንኛ ምንላት ኢትዮጵያ መጻፍኩ ስለ ያለች ሆነ እሷ መከራ ውስጥ ናት እሷ ሆነ አሁን ዛሬ ኩልች ይለችም ዛሬ የት ናት ያለች ብሎ ማየት ፈልጋልና እንደ ዛሬ ኢትዮጵያ እጆቿን ተዘረጋለች ለማለት ኢትዮጵያ ያለችበትን ሁኔታና ሁነት ኢትዮጵያ እጆቿን ምዘረጋበት ማለት ጸሎት ነው አምልኮት ነው ስራት ነው እሱ ደግሞ አሁን ክስ ለሆናል እኮ አሁን ባለንበት ደረጃ እጆቿን ምዘረጋ ኢትዮጵያ ህግ አምልኮት ያላት ኢትዮጵያ ስርዓት ያላት ኢትዮጵያ ባህል ያላት ኢትዮጵያ እንዳይፈልግኩ ከዚህ ቀድሞ ቤተክርስቲያኒቱ ኢትዮጵያ ሀገሪቱ ራሷን የቻለ ንጉስ አንግሳ የምፈልገው ንጉስ ይሄ ነው የምፈልገው ልጅ ይሄ ነው የምፈልገው ስልጣን ይሄ ነው የምፈልገው ስርዓት ይሄ ነው የምፈልገው ሃይማኖት ይሄ ነው ብላ በዚያ ስልጣኔና በዚያ ስርዓት የኖረችበት ዘመን ዛሬኮ ያ የጨለማ ዘመን ነው ያ እንዲህ ነው የሚዘው ነው ብለው የሚከሷት ያቺን መጻፍ ሁሉ ስለያለችው ኢትዮጵያ ናት ስለዚህ ዛሬ ኢትዮጵያ እጆቿን ተዘረጋለች ነው የሚለው በጣም ከባድ ነው እንዴ ነው የምዘረገው ማን ነው ያላትና የተከፋፈለችና እግዚአብሔርም የተለያት ሀገር እንድትሆን የሚፈልግባት ሀገር የመሰለች ሀገር ይመስላል ዛሬ ነው እስቲ ስለዚህ ዛሬ ላይ እንዴት ነው የምዘረገው ሳል ወደ ጥንት ባህሪዋ ነው የምትመለሰው ወደ ጥንት ባህሪዋ ነው የምትመለሰው ለምን ይሄን ማንሳት የፈለኩት ኢትዮጵያ እጆቿን ተዘረጋለች ማለት እጆቿን የምዘረጋ ሀገር ለመሆን አንድ የምትሆን ሀገር አንድ ስርዓት ያላት አንድ ባህል ያላት መከፋፈል የሌለባት ዘረኝነት የሌለባት ሃይማኖት ያለው ሰው ያላት በዚያ ውስጥ የምትመራ ሀገር ነው ሁሉ ነገሮች ሁሉ በሃይማኖት የሚታይ ሁሉ ነገሮችን በዚህ ያልከሚላ ስለዚህ ስልጣኔ ያላት ባህል ያላት ስርዓት ያላት በራሷ በሆነ ቋንቋ በራሷ በሆነ ባህል በራሷ በሆነ ሰዓት የምትመራ ሀገር
በዚያ ስልጣኔ ህዝቦቿን መሰረት ያደረገ ባህል፣ ህዝቦቿን መሰረት ያደረገ ቋንቋ፣ ህዝቦቿን መሰረት ያደረገ ሃይማኖት፣ እያንዳንዱ የሚወጣው ስርዓት ሁሉ የህዝቦቿን ባህልና የህዝቦቿን ሃይማኖት መሰረት ያደረገ ኢትዮጵያና በዚያ ውስጥ ያለ ህግ ሲኖር ኢትዮጵያ እጆቿን ትዘረጋለች የሚል ልልና ውስጥ ልንወጣ እንችላለን። አሁን ግን በዚያ ደረጃ ስለዚህ ኢትዮጵያ እጆቿን ትዘረጋለች ለማለት ዛሬ ላይ እንኳን ቤተክርስቲያኗ ኢትዮጵያ ለበላ ለመጥራት በጣም ተቸግራለች። እኛን ኢትዮጵያ ተጠራ ዛሬ ኢትዮጵያ ቀድሞ ቤተክርስቲያኗ እንደሚታወቀው ከሁሉም አስቀድሞ ቤተክርስቲያኗ ከሰዓታቱም አስቀድሞ በሰዓታቱም መጨረሻ ከማይሌቱም አስቀድሞ ማይሌቱም አስቀድሞ በየትኛውም ጸሎት ሀገሪቱን ታነሳለች። ህሶ ሰላም አለ ብሄር እሱ ሰላም ብሄር ይከውን ንብረት ክሙ የሀገሪቱን ሰላም ሹ እንደተባለው በዚያ መልኩ ትጸልያለች። ግን እንዲህ ስትጸልይ ዛሬ የምትጸልይላት ሀገር ማናት? እንደውም እንኳን ተከፋፈለች። ቤተክርስቲያን የምትጸልይላት ኢትዮጵያ ሌላ፣ የሆኑ ሰዎች ደግሞ ኢትዮጵያ የሚሏት ሀገር ሌላ ነው። በአስተሳሰብ ደረጃ ወደ የትኛው ኢትዮጵያ ሊያደርሱን ነው? ከየትኛው ኢትዮጵያ ሊለዩን ነው የሚለው ማየት ያስፈልጋል። ስለዚህ ወደዚያ ልዕልና ኢትዮጵያ እጆቿን ትዘረጋለች ማለት መጽሐፍ ቅዱስ ላይ ወዳለችው ኢትዮጵያ መመለስ ያስፈልጋል። እሷ ማናት? ባህል ያላት፣ ራሷን የቻለ ሳራት ያላት፣ ራሷን የቻለ ቋንቋ ያላት፣ በዚያ ልክ በወጣት ይኖርባል። እንዲያ ሲሆን እጆቿን ትዘረጋለች ማለት ሃይማኖት ያላት፣ ስርዓት ያላት፣ ህዝቦቿ ፈሪሃ እግዚአብሔር ያላቸው፣ ርህራሄ ያላቸው፣ መገዳደል የሌለበት፣ አንድ የሚሆኑበት፣ አንድ ነው ጠላትን የሚመክቱበት፣ እንዲህ ያለች ኢትዮጵያ የምትጸልይ የምታመልክ፣ አምልኮት ያላት የምትጸልይ፣ ከዚያ በጸሎት የምታግዝ፣ ከዚያ ደግሞ ራሷን የምትጠብቅ ሀገር፣ ራሷንም ትጠብቃለች፣ በዚህም ትጸልያለች። ኢትዮጵያ የምንላት ሀገር ማናት ካል ቤተክርስቲያንም ሀገሪቱም ናት። ቤተክርስቲያኗ እንደመሆኗ ትጸልያለች፣ ሀገር እንደመሆኗ ትጠበቃለች እንደምትኖሯ። ቤተክርስቲያን ኢትዮጵያ ማለት በመንፈሳዊነቷ በቤተክርስቲያንነቷ ሰማያዊ ያንኛውን ዓለም ምትወርስ፣ በሀገርነቷ ደግሞ እንደ ኢትዮጵያዊነቷ በዚህ ዓለም ምትኖር ነው። በዚህ ዓለም ስትኖር እንደዚህ ዓለም እንደምትኖረው ወዛሷን ጠብቃ ትኖራለች። ደግሞ መንፈሳዊ ረቂቅ እንደመሆኗ ደግሞ በዚያኛው ዓለም የምትኖርበትን ዓለም በመጸለይ በመስገድ በአምልኮቷን በመፈጸም በዚያ ልክ ምትኖር ነው። ስለዚህ እጆቿን ትዘረጋለች ስንላት በሃይማኖት የምትኖር ፈሪሃ እግዚአብሔር ያላቸው ህዝብ ነው እንጂ የሆነ ቋም የሆነ ሀገር የሆነ ተራራ አይደለም። የተባለው ህዝብ ነው። ኢትዮጵያ ከተባለ አንድ ትውልድ የኢትዮጵያ ህዝብ እጁን የሚዘረጋ ማለት የሚጸልይ ፈሪሃ እግዚአብሔር ያለው አምልኮት ያለው የሚሰግድ ባህሉን ጠብቆ የሚኖር ስርዓቱን ጠብቆ የሚኖር ከእግዚአብሔር ጋር ግንኙነት ያለው ኢትዮጵያዊ ማለት ነው። ኢትዮጵያ እጆቿን ትዘረጋለች። ስለዚህ እጅ የተባለው ሁሉ ስርዓቷ፣ አምልኮቷ፣ ካህኖቷ፣ ጳጳሳቷ፣ ክህነቷ ነው፣ መሰረቷ ነው። የምትመራው በዚያ ክህነት ሰንሰለት የምትመራው ቅባት አፍልታ ቀብታ ስለነበረ በዚያ በምትቀበው ንጉስነት፣ በዚያ በምትቀበው ካህንነት እጆቿን ወደ እግዚአብሔር ትዘረጋለች ተብሎታል። ለምን? ያ ንጉስ የሚመራት ፈሪሃ እግዚአብሔርን ገንዘብ አድርጎ ነው። ያ ንጉስ የሚመራት ከእግዚአብሔር አግኝቶ ነው። ያ ንጉስ የሚመራት ከጳጳሱ ጋር መክሮ ነው። ያ ንጉስ የሚመራት በፈሪሃ እግዚአብሔርና በጸሎት ነው። እንዲያ ስለነበረ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ እጇ የተባለ ክህነቷ፣ አምልኮቷ፣ ስርዓቷ በዚያ ልክ ነው። እንዴት ነው አሁን መዘርጋት የምትችለው? ወደ ቀድሞ ልልናዋ መምር እንዴት መዘርጋት ይቻላል? በአሁን ባለው ዘመን መዘርጋት አንችልም። እንኳንስ አምልኮቷንና ስርዓቷን እንዳንድ ሰው እጁን ዘርግቶ እንኳን አንድ ግለሰብ እንዳይጸልይ በተደረገበት ዘመን ውስጥ። ስለዚህ ህዝብ ነው የሚጸልየው። ስለዚህ ህዝቡ አንዱ ነው። ኦርቶዶክሳዊነት ኦርቶዶክሳዊት ኢትዮጵያ የምትለው ሀገር ውስጥ መኖር ስንጀምር ያን ጊዜ ኢትዮጵያ እጆቿን ትዘረጋለች የሚለው ሀሳብ ውስጥ መግባት እንችላለን። አሁን እኮ ኢትዮጵያ እጆቿን ትዘረጋለች የሚለው ቃል ብቻ እንኳን የሚከብዳቸው ሰዎች አሉ። ኢትዮጵያ የምትሏን ይፈልጋሉ፣ ግን እጆቿን ትዘረጋለች የሚለው ግን የማይፈልጉ ሰዎች አሉ። ኢትዮጵያ የምትሏን ስሟን ይፈልጋሉ፣ ግን በኢትዮጵያ ስም ሌላ ኢትዮጵያ ማምጣት የሚፈልጉ ሰዎች አሉ። ስሟን ሳይቀይሩ ግን ከዚህ ውጭ ወጣ ይሄ ሰንሰለቷን አቋርጠው ወደዚያ ሌላ ሰንሰለት ውስጥ የሚያስገቡ ሰዎች አሉትና በተለይ ዛሬ ከምትነገሯ ኢትዮጵያ ውስጥ የትኛዋ ኢትዮጵያ ናት ብሎ ወደ ታሪክንም ወደ መጽሐፍ ቅዱስም ተመልክቶ ወደ ኋላ ተመልክቶ እጅን ወደ እግዚአብሔር መዘርጋት ያስፈልጋል። ስለዚህ እሷ ነው ኢትዮጵያ የምንላት።